ባለፉት በርካታ ዓመታት ዜጎች በጠራራ ፀሐይ ፍርድ አደባባይ ላይ ፍትህ ተነፍጓቸው ለእስር ሲዳረጉ እንዲሁም ሀብትና ንብረታቸው ከእጃቸው ሲወጣ ማየት የተለመደ ክስተት እንደነበር እርግጥ ነው። ባለፉት አራትና ከዚያ በላይ ዓመታት ደግሞ ይህንን የዜጎች የፍትህ እጦት እንባ ያረበበበትን ተቋም ለመቀየር የተለያዩ የማሻሻያ ስራዎች ተከናውነዋል። በዚህ ሂደት ታዲያ ፍርድ ቤቶች ላይ መጠነኛ ለውጦች መሳካታቸውን የሚናገሩት የህግ ባለሙያዎች፣ ያም ሆኖ ግን መሰረታዊ የሚባሉት ነገሮች ባለመቀየራቸው በርካታ ችግሮች መኖራቸውን ያስረዳሉ። ፍርድ ቤታችን መሰረታዊ የሚባለውን ስር ነቀል ለውጥ የሚባለውን ነገር አላመጣንም። ያንን ለመተግበርም እንደነገርኩ በፊት በዚህ በጨቋኝ ስርዓት ጊዜ ተሳታፊ የነበሩ አካላትና ሲስተሙን በአጠቃላይ የመቀየር ስራ ባለመሰራቱ እነኛው ሰራተኞች እነኛው አስተዳደራዊ ሲስተም ላይ ካሉት በስተቀር ያው እንትን ነው በአብዛኛው የቀጠለው። ገባ? ያንን ሲስተምና እነኛን ግለሰቦች ይዘ ለውጥ ልጠብቅ አትችልም፣ ወይም ደግሞ ለውጥ ብታመጣም ጥርጣሬ ውስጥ የወደቀ ነው። ስለዚህ ስር ነቀል ለውጥ ማምጣትህን ማሳየት መቻል አለብህ። የመታተር ስራዎች፣ የመታተር መመሪያዎችን የማውጣት ህጎችን የማሻሻል ስራዎች አሉ። ግን እኛ የተወጡት ህጎች ተፈጻሚ ናቸው ወይ? ያንን ሊፈጽሙ የሚችሉ ብቃት ያላቸው፣ ቁርጠኝነቱ ያላቸው፣ ፍላጎቱ ያላቸው ሰዎች አሉን ወይ? ዝም ብሎ ህግ ማውጣት ምን ዋጋ አለው? ህግና መመሪያ አውጥተህ ያንን መመሪያ ካላስፈጸምከው፣ ካልተከታተልከው፣ አወጣው ብቻ ብለህ ለማውጣት ብቻ ያህል ካወጣህ አስቸጋሪ ነው የሚሆነው። በተለይ ደግሞ ለደንበኞች ክብር የነፈገ የአንዳንድ ዳኞች የስነ ምግባር ጉድለት ከአቅም ውስንነት ጋር ተዳምሮ ወትሮም ቢሆን በፍትህ ተቋማት ላይ የተስፋ መቁረጥ ጽልመት ውስጥ ለገባው ተገልጋይ ፈተና ሆኖ ስለመቀጠሉ በተደጋጋሚ እየተነሳ ይገኛል። ሲምፕል በሆኑ ነገሮች ማህበረሰቡ በናቹራል ጀስቲስ የሚያውቃቸው ነገሮች ላይ አንድ ዳኛ 7-8 ዓመት ተምሮ ሲሳሳት ጥሩ አይደለም ማለት ነው። ልክ እንደዚህ አይነት ኬዞች ደግሞ ምን ያደርጋሉ? ኢሜጁን የማህበረሰቡን ፍትህ አካሉ ላይ ፍርድ ቤት ላይ ያለውን ኢሜጅ ያዛባል ማለት ነው። አለማወቅ ከጠያቂነት አያድንም ነው። እንግዲህ አንድ ዳኛ ደግሞ ስራውን በሚሰራበት ሰዓት ላይ ህግ ያውቃል ተብሎ ነው ህግ ተምሮ ነው የገባው ማለት ነው። ስለዚህ የአለማወቅ ሌብሉ ከመልካም አስተዳደር ጋር ከሌላ አላግባብ አሰራሮች ጋር እየሄደ መሆኑንና አለመሄዱን መጣራት አለበት ብዬ አስባለሁ። አሁንም ዳኞቻችን ተግቶ የመስራት እንትኖች ተግቶ የሚሰሩ አሉ ስራዬ ብለው ነገር ግን በዳኝነት ስርዓት ውስጥ የህግ ጉዳዮችን ተንትነው አሰናስለው ዓለም አቀፍ ስታንዳርዶችን ተጠቅመው የመወሰኑ ሁኔታዎች ድክመት አለ። በአንዳንድ ዳኞች ላይ የእውቀት፣ የልምድ፣ የቋንቋም ችግር አለ። በሌላ በኩል ደግሞ ዜጎችን በፍርድ አደባባይ በእኩልነት ዳኝቶም ፍትህን ለማስፈንና የተበዳይንም ባለማበስ የገቡትን ቃል ኪዳን ትቢያ የሚያለብሱ ዳኞች እየተፈጠሩ መሆኑን ታዛቢዎች ይናገራሉ። እነዚህን ከፍትህ በተቃራኒ ቆመው ለሀገሪቱ የፍትህ ስርዓት መጓደል ምክንያት እየሆኑ ያሉ ግለሰቦችን ለመቆጣጠር የውሳኔ መዝገቦች ኦዲት ስርዓትን ማጠናከር እንደሚገባ ተጠቁሟል። አንዳንድ ቦታ ብሔርን መሰረት ያደርጉ መርሎዎች አሉ። ለምሳሌ የደንበኛ ብሔር ከዛ ከዳኛው ብሔር ጋር ምንም ብሔር አማራም በለው ኦሮሞም በለው ሶማሌም በለው ወላይታም በለው ሀዲያም በለው አፋር አሉ ምርልዎች ጥርጣሬ ውስጥ የሚጥሉ። ስለዚህ ይህ ደግሞ የፖለቲካው ስርዓታችን ነጸብራቅም ጭምር ነው ማለት ነው። ገባ? ለምሳሌ ተከራካሪ ወገን ወይ ምስክሩ የዛ ዳኛ ብሔር ከሆነ የማርላት ወይ ደግሞ ተቃራኒ ጠበቃ የዳኛውን ብሔር ከሆነ ለሱ የማርላት የማያስቀርበውን ያስቀርባል። ጥርጣሬ እንድትፈጥር ቢያደርጉሃል። አንዳንድ ጊዜ ሙሉ ለሙሉ ላይሆን ይችላል፣ ግን ያ ጥርጣሬ ይመጣብሃል። ወደ ሳትወድ እንድታስብ ትሆናለህ። እና ማን ነው የዳኛው ብሔር ከተከራካሪህን አይተህ ማን ነው የዳኛው ብሔር የሚል ጥያቄ ውስጥ ትገባለህ። አንዳንድ ጊዜ ዳኞች የሚወስናቸው ውሳኔዎች ፍርዶቹ ኦዲት መደረግ አለባቸው። ተራ ማንኛውም ሌማን በዛፍ ስር ሽማግሌዎች የሚወስኑትን ውሳኔ ህግን ሆን ተብሎ ሪጋርድ ዲስሪጋርድ በማድረግ ስህተት ሊሰራ ይችላል። ያ መጠየቅ አለበት ብዬ ነው ማስበው። እኔ ማህበረሰቡ እርካታው የሚታየው በዚህ አግባብ ቅሬታ ሰሚ አካላቶችን ፍርድ ቤት ላይ በእያንዳንዱ ፍርድ ቤት በማስቀመጥ መጀመሪያ ደረጃም ሊሆን ይችላል ከፍተኛም ጠቅላይ ፍርድ ቤትም ማለት ነው እና አላቸው ጠቅላይ ፍርድ ቤት በዚህ ረገድ ኦዲት የሚያደርጉበት ስርዓት አላቸው። ግን ያ ተጠናክሮ ሊቀጥል ይችላል። በቀጣይም ዜጎች በፍትህ ስርዓቱ መተማመን እንዲኖራቸው ለማድረግ የቁጥጥርና ክትትል ስርዓትን ማጠናከር እንደሚገባም ተነስተዋል።